እንግዲህ እየገመገምን ያለ ነው በአጠቃላይ የማክሮ ኢኮኖሚው የመቶ ቀን እቅድ እንዲሁም ደግሞ የስድስት ወራት አጠቃላይ ሴክተሮች የሚኒስትር መስሪያ ቤቶች አፈጻጸም ነው። እንደ ሀገር እንግዲህ በሶስት ዘርፎች ነው አጠቃላይ ግምገማውን እያደረግን ያለ ነው። ግምገማውም አስተዳደርና በፍትህ ዘርፎች ለብቻ አይተናል። ሁለተኛ ደግሞ በማህበራዊ ዘርፍ እንደዚያው እንዲሁም ደግሞ የኢኮኖሚ ዘርፍና የማክሮን በተመለከተ እያየን ነበር። ይህንን ገምግመናል። እንግዲህ በአስተዳደርና በፍትህ ዘርፍ በአጠቃላይ የታዩ መሻሻሎች በጣም በጥሩ ነው የተመዘገቡት። እንግዲህ እዚህ ውስጥ ያሉት የሰላም ሚኒስትር ከሰላም አኳያ የሰራቸው ስራዎች እስካሁን ምን ነበሩ የሚል በአጠቃላይ የተደረጉ ውይይቶች አንድ የሚያደርጉ እንደ ስርዓተ መንግስት በጋራ የሚያቆሙን እሴቶችን ከማላበስ አኳያ የተደረጉ ኮንፈረንሶች፣ ውይይቶች፣ በምሁራን የቀረቡ ጥናቶች እንዲሁም ደግሞ በሃይማኖት በኩልም የሚታዩ ችግሮችን እነዚህን ለማሻሻል የሚያስችል ስራ እንደተሰራ ገምግመናል። በአጠቃላይ በፍትህ ዘርፉም ቢሆን እስካሁን በወንጀልም በፍትሐብሔርም ያለው አፈጻጸም በየጊዜው እየተሻሻለ እንደሆነ እንዲሁም ከዚህ ባሻገር ደግሞ የፍትህ ስርዓት ማሻሻያ ሪፎርሙም እየተሰራበት እንደሆነ በዚህ መሰረትም አጠቃላይ የፍትህ ዘርፉን በዚያ ዘርፍ ያሉ ተቋማትም ሰራተኞችም ሙያተኞችም ራሳቸውን የማጥራት ስራና አሁን ጊዜው የሚጠይቀውን ለውጡ የሚጠይቀውን አይነት ስነ ምግባር እንዲሁም ደግሞ ሙያዊ ክህሎት እንዲላበሱ ለማድረግ የሚያስችል ስራ እንደተሰራ ገምግመናል። እንግዲህ በእነዚህ ዙሪያ ያሉ አፈጻጸሞች ከሞላ ጎደል በጣም በጥሩ የታዩ ናቸው። ሁለተኛው ማህበራዊ ዘርፍ ላይ ነው ያየን። ከማህበራዊ ዘርፍ አኳያ እንግዲህ በተለይ ትምህርት፣ ጤና እነዚህ ትላልቅ ሴክተሮችና የሴቶች ወጣቶችና ማህበራዊ ጉዳዮችን የተመለከቱ ጉዳዮችን የተነሱ እንግዲህ ከትምህርት አኳያ በአጠቃላይ የትምህርት ስርዓቱን ለማሻሻል እየተሰራ ያለ ስራ አለ። ይሄ በጣም በጥሩ ተገምግሟል። እንግዲህ ከውጤት መጋሸብ ጀምሮ በትምህርት ዘርፉ የሚሰሩ መምህራን፣ የሚሰሩ ባለሙያዎች እንዲሁም ደግሞ ሁሉም ሴክተር ላይ ያለ አጠቃላይ ሰራተኛ ከሚመረቅበት ዩኒቨርሲቲ ያለውን አፈጻጸም ቼክ የማድረግ እንዲሁም ደግሞ አሁን ያለውን ከታች ትውልድ የመቅረጽ ትምህርት ቤቶችን የማሻሻል የመጠገን እንዲሁም በበጎ ፈቃድ አገልግሎት ትምህርት ቤቶችን የመገንባት የተማሪ ምገባ እነዚህ በጣም በጥሩ የተገመገሙ ናቸው። ጥሩ እየተንቀሳቀስንባቸው ያሉ ናቸው። በዚህ አጋጣሚ የአጠቃላይ የኢትዮጵያ ሕዝብ አገር ወዳድ ባለሀብቶች የተማሪ ምገባ ላይና ትምህርት ቤት ግንባታ ላይ ያደረጉት አስተዋጽኦም ይበል የሚያሰኝ ነው። በዚህ ከቀጠን በሚቀጥሉት 5 ዓመታት ውስጥ አጠቃላይ የትምህርት ቤቶችን ችግር በተለይ ትምህርት ቤቶች በፊዚካል አቋማቸውም በአጠቃላይ በመማር ማስተማር ባላቸውም ስትራክቸር ወደ ተሟላ ቁመና የምንሄድበትን ስርዓት እንዘረጋለን ተብሎ ይታሰባል። ይሄ በጥሩ ተነሳሽነት የተገመገመ ነው። እንግዲህ በጤናው ዘርፍ ያው ይታወቃል፣ በሽታን ቀድሞ የመከላከል ስራ አንዱ ነው። ከዚህም ባሻገር ደግሞ በሽታ ከመጣ ደግሞ አክሞ የማዳን ምጣኔውንም እንደዚያው ማየት ነው። እናቶች፣ ህጻናት እዚህ ላይ በጣም የሚነሱ ናቸው። ከዚህም ባለፈው ደግሞ በትምህርትም በጤናውም ዘርፍ ያየናቸው በተለይ ከዚህ በፊት ጦርነት በነበረባቸው አካባቢዎች ያሉ ትምህርት ቤቶች ያሉ የጤና ተቋማት ተመልሰው እንደገና አገልግሎት እንዲሰጡ የመጠገን ስራ፣ አዳዲስ የማስፋፋት ስራዎች እየተሰሩ እንደሆነና ይሄ በጣም ጥሩ እንደሆነም የታየበት ነው። በወጣቶችም ወጣቶችን ከማነጽ ስነ ምግባራቸውን ከማረቅ አኳያ የተሰሩ ስራዎች በጣም ጥሩ ናቸው። የበጎ ፍቃድ አገልግሎትን ከማስፋት አኳያም በርካታ ወጣቶች በክረምት በጎ ፍቃድ አገልግሎት ማህበረሰባቸውን እያገለግሉ እንደሆነ ተገምግሟል። ይሄንን አጠናክረን መቀጠል አለብን የሚል ነው የተገመገመው። በሌላ በኩል ከኢኮኖሚ ዘርፍ አኳያ እንግዲህ ኢኮኖሚ ዘርፍ ስንል አብዛኛው የወጣቱ የስራ እድል ፈጠራ እዚህ የሚነሳ ነው። ኢኮኖሚ ዘርፍ ውስጥ ግብርና እዚህ የሚነሳ ነው፣ ማዕድን እዚህ የሚነሳ ነው፣ ኢንዱስትሪ እዚህ የሚነሳ ነው እና ሰፋ ያሉ ግምገማዎች ነው የተደረጉ። ከግብርና ስንነሳ እንግዲህ የጀመርነውን የሌማት ትሩፋት የስንዴና ሌሎች ምርትና ምርታማነትን መጨመር በተለይ ከኑሮ ውድነትም የኢምፖርት ኤክስፖርት ሳብስቲቱሽንም ከማሳካት አኳያ ግብርና
በጣም ጥሩ ስራ እንደተሰራ ነው የተገመገመው ግን አሁንም ቢሆን ግብርና ላይ በአጠቃላይ በየአመቱ የምናርሰው መሬት እንደመጨመራችን ያክል እስካሁን እያረስን ያለነው መሬት ደግሞ ምርታማነቱ መጨመር ላይ ሰፊ ስራዎች መስራት አለብን የሚል እንግዲህ ዓለም አቀፍ ተሞክሮዎችም እየቀረቡ ለምሳሌ ስንዴ በኩንታል ከሌ ስንት ያመርታል እኛ ስንት እናመርታለን የሚል እነዚህ እንደማጣቀሻም እየቀረቡ ከአፍሪካ የተሻለ ደረጃ ላይ ብንሆንም ነገር ግን በዓለም አቀፍ ደረጃ ካሉ ተጨባጭ ትግበራዎች አኳያ ግን አሁንም ወደ ኋላ እንደቀረና ይሄንን ማሻሻል እንዳለብን በተለይ እስካሁን ያመረትነው እስካሁን ያረስነው መሬት ምርታማነት በመጨመር አኳያ ከምርጥ ዘርም ከሜካናይዜሽንም ምርት አሰባሰብም እና ሌሎች ግብዓቶችን በመጠቀም ምርትና ምርታማነትን በመጨመር ላይ አሁንም ሰፊ የሆነ እድል እንዳለን ነያየን ግን ግብርና ላይ የተሰሩ ስራዎች በጣም አበረታች እንደሆኑ ገበያ ሊያረጋጉ የሚችሉ ስንዴ ሙሉ በሙሉ ኢምፖርት ማድረግ እንዳስቆም ሩዝም የተሻለ ስራ እየተሰራ እንደሆነ ነገር ግን ከመፈልፈያና ከሌሎች አኳያ አሁንም ተጨማሪ ግብዓቶች እንደሚያስፈልጉ የተቀመጠ ነገር አለ ግብርና ላይ የተሻለ ነገር እየሰራ እንደሆነ ተቀምጧል ከተቀመጠው ግብ አኳያም ኦልሞስት ግቡን ማሳካት የተቻለበት ሁኔታ አለ በሌላ በኩል ከማዕድን አኳያ እንግዲህ ወርቅ እና ሌሎች በርካታ ማዕድኖች አሉ አንዱ ከማዕድን አኳያ የተገመገመው ያሉንን ማዕድኖች በሚገባ አጥንተን ሰንደን ማስቀመጥ አለብን የሚል ጥናቱ ላይ ሰፊ ስራ የተጀመረ ስራ አለ ግን የፖሊሲ ማሻሻያዎችም አሉ ግን ሰፊ ስራ ያሉንን ሀብቶች እንወቅ የሚል እሱ ጋር ቀሪ ስራ እንዳለ ተገምግሟል ይሁንና ግን አሁንም ቢሆን ማዕድን በተቆራረጠ መንገድ ከሚመረተው ወጥቶ በፋብሪካዎች ወርቅ የማምረት ስራው ግን በፊት ከነበረበት በጣም መሻሻል እንዳሳየ እና በዚህ ኢምፖርት የተደረጉ የወርቅ እና ሌሎች ማዕድናትም የፋብሪካ ውጤቶች እንደሆኑና ይሄንን ማስፋት እንዳለብን የተገመገመ ነገር አለ በሌላ በኩል የኢንዱስትሪ በተመለከተ ነው እንግዲህ የማኑፋክቸሪንግ ኢንዱስትሪውን ስንመለከት አብዛኛው ኢምፖርት ሳብስቲቲዩሽን መስራት አለብን ነው ኤክስፖርትን ደግሞ ማስፋት አለብን ነው በአብዛኛው ኢትዮጵያ ታምርት በሚል ንቅናቄ የተመረቱ በርካታ ምርቶች እንዳሉ ለምሳሌ አልባሳት ላይ ሰፊ ስራዎች እንደተሰሩ ይሁንና ግን አሁንም የሀገር ውስጥ ምርትም በሀገር ውስጥ የመጠቀም ዝንባሌውና ተነሳሽነቱ ይቀራል የሚል ተሰርቷል ይሄ የመንግስት መስሪያ ቤቶችን ጭምር ህግ አሻሽለንም ቢሆን በቅድሚያ የሀገር ውስጥ ምርት እንዲገዙ እንዲጠቀሙ እንደ መንግስት ይሄንን ማበረታታት አለብን ነው እንደ ማህበረሰብ ደግሞ ሰፊ ንቅናቄ መስራት አለብን ነው በርካታ ምርቶች እየተመረቱ እንደሆነ ተገምግሟል ነገር ግን እነዚህ ምርቶች መጠቀም ላይ ያለው አፒታይትም አሰራርም ክፍተት እንዳለበት ተገምግሟል ይሄ ፈጥነን ማሻሻል አለብን ተብሏል ውሳኔም ተሰጥቶበታል የትኛውም የመንግስት መስሪያ ቤት ኢትዮጵያ ያመረተችውን ምርት ቀድሞ መግዛት አለበት ነው ይሄን ካጣ ብቻ ወደ ውጭ ገበያ ወደ ዓለም ገበያ መሄድ አለበት ነው ይሄ የግዢ ስርዓት እና ሌሎች መሰናክሎችም ካሉ እነዚህ መፈታት አለባቸው የሚል ውሳኔ ተወስኗል በዚህ ዙሪያ እንግዲህ የተሻለ ነገር እና የተሻለ እንቅስቃሴ እንዳለ ታይቷል እንግዲህ መጽሐፍትን እስከማሳተም እና ሌሎች ስራዎችን በቅርብ ጊዜ ውስጥ ኢትዮጵያ የራሷን የህትመት ስራ በራሷ መሸፈን እንደምትችል ብዙ ተስፋዎች እንዳሉ ተገምግሟል እንግዲህ ማኑፋክቸሪንግ ዘርፉ ለአጠቃላይ የኢኮኖሚ እድገቱም ትልቅ አስተዋጽኦ ወደፊት የግብርናውን ዘርፍ ይቀበላል የሚባል ስለሆነ ያው ግብርና አገልግሎትና ማኑፋክቸሪንግ ዘርፎች ስለሆኑ ለአጠቃላይ ኢኮኖሚ እድገቱ ትልቅ ግብአት ያላቸው በዚህ ደረጃ የተሻለ ንቅናቄ እየተሰራ እንደሆነ አይተናል እንግዲህ እነዚህ በአጠቃላይ ሲገመገሙና ሲሰሩ ስራ እድል ፈጠራ ላይ ምን አስተዋጽኦ አበረከቱ የኑሮ ውድነት ማሻሻል ላይ ምን አስተዋጽኦ አበረከቱ በአጠቃላይ ካሰብ ነው በዚህ አመት ለማደግ ካሰብ ነው 7.9% የኢኮኖሚ እድገት ለሱ ከሱ አኳያስ ምን ያህል ደረጃ ላይ ነን የሚለው በደንብ ነው የተገመገመ እንግዲህ የተቀራረበ ነገር እንዳለ እና 7.9 እናድጋለን ያልነውንም ማሳካት እንደምንችል ነው በአጠቃላይ ስራው የተገመገመው እንግዲህ ከስራ እድል ፈጠራ አኳያ የራሳችንን ምርት ደግሞ በራሳችን ከመጠቀም አኳያ ለአጠቃላይ ሚኒስትር መስሪያ ቤቶች የተሰጠው አቅጣጫ በጋራና በትብብር መስራት እንዳለብን ነው ለምሳሌ ማኑፋክቸሪንግ ዘርፉ የኢንዱስትሪ ስራው ለኢንዱስትሪ ሚኒስትር ብቻ የሚተው ሳይሆን ሌሎች ሚኒስትር መስሪያ ቤቶችም ዲማንዳቸው ማቅረብ እንዳለባቸው በዚህ በኩል ይህንን ማስመረት እፈልጋለሁ የሚል
ሐሳብ ካለው ያንን ሐሳብ ለኢንዱስትሪ ሚኒስትር በቅድሚያ ማቅረብ እንዳለበት እንጂ በቀጥታ ሄዶ ካለም ገበያ ገዝቶ ወደ ማሟላት መሄድ እንደሌለበት አቅጣጫዎች ተቀምጠዋል። ከስራ እድል ፈጠራ አኳያም እያንዳንዱ ሚኒስትር መስሪያ ቤት የሚሰራው ስራ ለማህበረሰቡ ምን ጠቀመ፣ ለወጣቱ ምን የስራ እድል ፈጠረ የሚለውን እያየና ኑሮ ውድነት ላይ ደግሞ ምን አስተዋጽኦ አረኩ እያለ እያየና እየገመገመ እንዲሄድ የተሰጠ አቅጣጫ አለ። እንግዲህ በጊዜ የለንም መንፈስ ከሰራን ከ7.9 ብቻ ሳይሆን ከዚያም በላይ መስራት እንደምንችል አመላካች የሆኑ ዳታዎች ቀርበው ነው ዛሬ የተገመገሙት። በአጠቃላይ ግምገማችን ይህን ይመስላል።